ሰላም hi hi hello hello እንዴት ነህ? how are you? how are you? ደህና ነኝ I'm fine አመሰግናለሁ thank you አንተስ ወይም አንቺስ and you ይህንን ጥያቄ የምንጠይቀው መቼ መሰላችሁ? ለምሳሌ አሁን ከሰከንዶች በፊት ያየነው how are you የሚለው አለ አይደለ? እንዴት ነሽ ብለው የጠየቁን ከዛ I'm fine ደህና ነኝ ካልን በኋላ and you ስንል አንተስ ማለታችን ነው። ስለዚህ ተመሳሳይ ጥያቄ እየጠየቅናቸው ነው and you በምንልበት ጊዜ ይቅርታ I'm sorry oh yes አይደለም no አሁን እዚህ ጋር no የሚለውን ቃል አይደለም ለማለት ብቻ ሳይሆን ሰዎች እኛ የሆነ ነገር እንድናረግ ከጠየቁን ከዛኛ ያንን ነገር ማረግ አለመፈለጋችንን ወይም ደግሞ እምቢ ለማለት ይረዳናል። ስለዚህ የሆነ ነገር ሲጠይቁን እምቢ ማለት ከፈለግን no እንላለን። no ምንም አይደል you're welcome አሁን you're welcome ምንም አይደል ላይሆን ይችላል ትርጉሙ። ነገር ግን ለምሳሌ ሰዎች እኛን አመሰግናለሁ ወይም thank you ሲሉን በአማርኛ ብዙ ጊዜ ምንም አይደል የምንለው። ልክ እንደዛ በተለምዶ ሰዎች thank you ወይም አመሰግናለሁ በሚሉን ሰዓት ላይ በእንግሊዝኛው የተለመደው መልስ you're welcome የሚለው ነው። you're welcome እንደምናደርክ ወይም እንደምናደርሽ good morning good morning እንደምንዋልክ ወይም እንደምንዋልሽ good afternoon good afternoon እንደምናመሸ ወይም እንደምናመሸሽ good evening good evening ደህና ደር ወይም ደህና ደሪ good night good night ሁሉ ሰላም how is everything አሁን እዚህ ጋር how is everything ሁሉ ሰላም የሚል ቀጥታ ትርጉም የለውም። ነገር ግን እኛ ሰዎችን እንዲነሽ ወይም በቃ ሰላም ነው ሁሉ ነገር ብለን ለማለት ከምንጠይቅባቸው ወይም ከምንጠቀማቸው አረፍተ ነገሮች መካከል ይሄ አይደለ? ሁሉ ሰላም ወይም ሁሉ ነገር ሰላም ነው አይደለም የምንለው። ልክ እንደዛ how is everything እያለ ነው። ይሄ ቃል በቃል ሲተረጎም ነገሮች ሁሉ እንዴት ናቸው እንደማለት ነው። ስለዚህ ሁሉ ሰላምን ሊተካልን ከሚችሉ የእንግሊዝኛ አረፍተ ነገሮች መካከል አንዱ ይሄ ነው። how is everything ሁሉ ነገር ሰላም ነው። everything is good በቃል በቃል ስንተረጉመው ሁሉም ነገር ወይም like ማንኛውም ነገር ጥሩ ነው እንደማለት ነው። ስለዚህ ልክ ቀደም how is everything የሚለውን ጥያቄ ሰምተናል አይደለ? ለዛ መልሱ everything is good ሊሆን ይችላል አንዱ አማራጭ። everything is good ደህና ሁን ወይም ደህና ሁኚ goodbye ይህንን ጉድባይ የምንጠቀመው ለምሳሌ ሰዎችን አየር መንገድ ሄደን ከዛ ስንሰናበታቸው ያው ለብዙ ጊዜ ላናገኛቸው እንችላለን አይደለ? በዛን ሰዓት ላይ ጉድባይ ልንጠቀም እንችላለን። ነገር ግን ነገ ጠዋት የምናገኘውን ሰው ብዙ ጊዜ ጉድባይ አንልም። ጠዋት እናገኘዋለና በኋላ እንገናኛለን see you later አሁን ይሄ see you later የሚለው አረፍተ ነገር ሊትራሊ በኋላ እንገናኛለን ማለት ሳይሆን ለምሳሌ በኋላ ጠዋት ላይ ያወራችሁ ከቤት ስትወጡ ሚስታችሁ ሊሆን ይችላል በኋላ ላይ ታገኙታላችሁ አይደለ? ማታ ቤት ስትገቡ ጠዋት ላይ ስራ ስትሄዱ ከዛ see you later ካላችኋት በኋላ እንገናኛለን እንደማለት ነው። ምክንያቱም አትቆዩማ ወደ ቤታችሁ ተመልሳችሁ ስለምትመጡ ጉድባይ አይደለም የምትሏት see you later በኋላ ማለት ነው። so see you later በምትሉበት ጊዜ like ቻውም እያላችሁ ነው። ቻው የሚለውን ቃል መጠቀም አልፈለኩም ነበር። ለምን መጠቀም እንዳልፈለኩኝ እነግራችኋለሁ። በዚህ ይሄንን መስማት ካልፈለጋችሁ ትንሽ ወደፊት አርቁት። ቻውን መጠቀም ያልፈለኩበት ምክንያት ምንድነው? ኢትዮጵያዊ ያልሆነን ሰው ያዋራሁት ነበር። ከዛ በኋላ በአማርኛ how do I say goodbye አለኝ ማለት ነው። በስልክ እያወራን ነበር። ከዛ
ደህና ሁን የሚለውን ለማስረዳት ትንሽ ረዘም ይላል ስለዚህ እሱ ማስረዳት ስላልፈለኩኝ in short we will use ciao አልኩት ቻውን ባጭሩ እንጠቀማለን ማለት ነው ከዛም እንዳለ ታውቃላችሁ like the colonizers word አለኝ ማለት ነው የቀኝ ገዢዎቹ ቃል ማለት ነው ያው እኛ ደግሞ ቀኝ አልተገዛንም እንላለን አይደል ስለዚህ ለማንኛውም የቻው አማራጫችን ሊሆን የሚችለው ቻው ይያለን ከዛ በተመሳሳይ ጊዜ ደግሞ በኋላ መገናኘታችን መግለጽ የምንፈልግ ከሆነ see you later ልንል እንችላለን see you later ነገ እንገናኛለን see you tomorrow see you tomorrow ልክ አሁን እንደ see you later ነው አጠቃቀማችን ነገ የምታገኙትን ሰው ለምሳሌ ትምህርት ቤት ሆናችሁ ነገ ያው ትምህርት ይኖራችኋል ክረምት ሆኖ እረፍት ላይ ካልሆናችሁ በቀር ወይም እረፍት ሆኖ ስለዚህ ነገ ጠዋት የምታገኙት የክፍል ባልደረባችሁን ወይም አብራችሁ የሚማርን ሰው see you tomorrow ልትሉት ትችላላችሁ ነገ መገናኘታችሁ እርግጥ ስለሆነ ቻውም እያላችሁት ነው በተመሳሳይ መልኩም ደግሞ በዚህ አረፍተ ነገር ነገ መገናኘታችሁን እየገለጻችሁ ነው see you tomorrow አሁን እመለሳለሁ I'll be right back I'll be right back ብዙ ጊዜ አይፈጅም It won't take long It won't take long ብዙ ጊዜ ለመፍጀቱን የሆነ ነገርን መግለጽ ከፈለጋችሁ ነው በነገራችን ላይ የምትጠቀሙት ለምሳሌ የሆነ ስራ እየሰራችሁ ከዛ በቃ ሰዎች ትግስት ካጡ it won't take long ካላችሁ ይሄ አሁን ያልቃል እንደማለት ነው አሁን ይጠናቀቃል so it won't take long ስምህ ማን ነው ወይም ስምሽ ማን ነው What's your name What's your name እከሌ እባላለሁ ነው የምትሉት ስለዚህ እዚህ ጋር የምትመለከቱት ባዶ ቦታ አለ አይደለ በዚህ ጋር በአማርኛ ለምሳሌ ሰማችሁ ሃና ከሆነ ሃና እባላለሁ ትላላችሁ ወንድ ከሆናችሁ ደግሞ ለምሳሌ አቤል እባላለሁ እዚህ ጋር አቤል የሚለውን ተከታችሁ አቤል እባላለሁ የምንለው ልክ እንደዛ እንግሊዘኛው ምንድነው my name is ካላችሁ በኋላ እዚህ ባዶ ቦታው ላይ ለምሳሌ ሃና ከሆነ ስማችሁ my name is ካላችሁ በኋላ my name is ሃና እዚህ ጋር ጽፋላችሁ so አቤል ከሆናችሁ ደግሞ my name is አቤል ስማችሁ አቤል መሆኑን እየገለጻችሁ ነው ስንት ዓመትህ ነው ወይም ስንት ዓመትሽ ነው How old are you How old are you ዳሽ ዓመቴ ነው ስለዚህ ያው እድሜያችሁን ሀበሻ ስለሆነ እኛ ሴቶች አናወራም እድሜያችንን በትክክል ግን ለማንኛውም እዚህ ጋር ዳሽ ዓመቴ ነው ስትሉ ያው የእድሜያችሁን ቁጥር እዚህ ጋር ትገልጻላችሁ ለምሳሌ እናንተ 10 ዓመታችሁ ከሆነ 10 ዓመቴ ነው የምትሉት የዚህ የእንግሊዘኛው ኩታ ስንት ነው I am ከዛ እዚች ጋር ባዶ ቦታው አለች አይደለ I am ካላችሁ በኋላ ለምሳሌ 10 ዓመታችሁ ከሆነ I am 10 years old 11 ዓመታችሁ ከሆነ I am 11 years old ትልቅ ሆናችሁ ደግሞ እድሜያችሁ 20 ከሆነ I am 20 years old 30 ዓመታችሁ ከሆነ I am 30 years old 40 ዓመታችሁ ከሆነ I am 40 years old እያላችሁ ለማንኛውም እዚች ባዶ ቦታው ላይ የእድሜያችሁን ቁጥር በመግለጽ I am ከዛ እድሜያውና years old አረ really ስለዚህ ይሄ really አረ ብቻ ሲሆን በቃ የሆነ ነገር ሲነግሯችሁ ለምሳሌ የ20 ዓመት ሰው እየተዋወቃችሁ I am 20 years old ካላችሁ ያ ሰው እናንተ በዛ ልትገረሙ ትችላላችሁ really አረ እንደማለት ነው ወይም የምር እንደማለት ነው really እኔም me too ስለዚህ ይሄ ሚቱ የሚለውን ቃል ለምሳሌ የምትወዱት ቀለም ምንድነው ተብላችሁ የምወደው ቀለም ይሄ ነው ብላችሁ ካወራችሁ ብላችሁ የምትወደው ቀለም ወይ የምትወጂው ቀለም ምንድነው ብላችሁ ልትጠይቁ ትችላላችሁ የሆነን ሰው ከዛ የምወደው ቀለም ይሄን ነው ሊላችሁ ይችላሉ ከዛ የእናንተም ተመሳሳይ ከሆነ ሚቱ ስትሉ እኔም እንደማለት ነው ስለዚህ ሚቱ እኔም በእንደዚህ አይነት ሁኔታዎች ላይ ልንጠቀመው እንችላለን ጨንቆኛል I'm worried አትጨነቅ ወይም አትጨነቂ don't worry እንሂድ let's go ችግሩ ምንድን ነው what's the problem ችግር ተብሎ ይተረጎማል what's the problem ምን what መቼ when ለምን
why እንዴት how እርዳታ ትፈልጋለህ ወይም እርዳታ ትፈልጊያለሽ do you need help do you need help help እገዛ ወይም እርዳታ ተብሎ ሊተረጎም ይችላል ስለዚህ ለምሳሌ ሰዎች የሆነ ከባድ ዕቃ ተሸክመው ካያችኋቸው ከዛ እናንተ እነሱን ማገዝ ከፈለጋችሁ do you need help በምትሉበት ጊዜ እንዳግዘ ወይም እንዳግዝሽ ትፈልጊያለሽም የሚል ትርጉም ሊኖረው ይችላል do you need help አግዛለሁ ወይም አግዝሻለሁ I'll help you I'll help you I'll give you a hand I'll give you a hand አልገባኝም I don't understand I don't understand እስኪ ደጋመው ወይም እስኪ ደጋሚው Can you repeat that? Can you repeat that? አሁን እዚህ ጋር እስኪ ምናምን የሚባል ቃል የለም በእንግሊዘኛ repeat ማድረግ ማለት መድገም ነው that ያ ማለት ሲሆን ያንን ትደግማለህ ወይም ያንን ትደግሚያለሽ እያላችሁ እየጠየቃችሁ ነው ለምሳሌ በእንግሊዘኛ ማውራት የተለማመዳችሁ ነው እንበልና እንግሊዘኛ ከሚያወራ ሰው ጋር ከዛ እነሱ ያሉት ነገር ካልገባችሁ ያንን ነገር የተናገሩትን ነገር መልሰው እንዲደግሙ ከፈለጋችሁ can you repeat that ልትሏችሁ ትችላላችሁ ያንን ልትደግመው ወይም ልትደግሚው ትችያለሽ እያላችሁ ነው ያወሩትን ነገር ደግሞ እንዲደግሯችሁ እየጠየቃችሁ ነው በዚህን ጊዜ ቀስ ብለህ ማውራት ትችላለህ ወይም ቀስ ብለሽ ማውራት ትችያለሽ Can you speak slowly? Can you speak slowly? ምን ይመስልሃል ወይም ምን ይመስልሻል What do you think? What do you think? What do you think? ረፍዶብኛል I'm late ይበርዳል It's cold ይሞቃል It's hot ደክሞኛል I'm tired እንቅልፌ መጥቷል I'm sleepy ውሃ ጠምቶኛል I'm thirsty አሁን እዚህ ጋር እኛ በአማርኛ ውሃ ጠምቶኛል ለምንለው አይደለ ይሄ እዚህ ጋር ውሃ ነው ውሃ ጠምቶኛል ብለን ነው የምናወራው እና እዚህኛው I'm thirsty የሚለው ቃል ላይ ውሃ የለም በቃ I'm thirsty ስትሉ ጠምቶኛል የሚል ትርጉም ነው የሚኖረው ስለዚህ እኛ ሀበሻ ስለሆነ ጠላን ሊጠማን ስለሚችል ውሃ ጠምቶኛል ለምንለው ለማንኛውም ጠምቶኛል ውሃ ማለት ከፈለጋችሁ just water ወይም ውሃን መጠቀም አይጠበቅብንም I'm thirsty ብቻ ማለት እንችላለን I'm thirsty ከዛ በተጨማሪ እዚህ ጋር thirsty ተጥብቅ አናረገው ይሄኛው ድምጽ የቲኤቹ ድምጽ ማለት ነው በሰና በተመካከል ያለ ድምጽ አለ I'm thirsty ለማለት ሞክሩ I'm thirsty ትዝ አይለኝም I don't remember ስንት ሰዓት ነው What time is it What time is it ሰዓት ነው It's lunch time እረቦኛል I'm hungry I hope you guys enjoyed today's video የዛሬውን ቪዲዮ እንደወደዳችሁ ተስፋ አደርጋለሁ See you tomorrow ነገ ሰው ይበለን